ማልኮሜክስ ኢትዮ በዩቲዩብ በፌስቡክ በኢንስታግራም በትዊተር ገጻችን ያገኛሉ። የተለያዩ መረጃዎችን በቀላሉ ያገኛሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? የዛሬውን የዕለቱን መረጃ ልናደርሳችሁ ተመልሰናል። በቅድሚያም አርዕስተ ዜናዎቹን እናስደምጣችኋለን። ደቡብ ጎንደር ጃራ ገዱ መስጂድ መቃጠሉንና በእስቴ የሚገኙ የኢድ መስገጃ ሜዳ ለጥምቀት ማክበሪያ መሰጠቱን መረጃዎች እየደረሱን ይገኛሉ። ባለቤቴ ጫካ ውስጥ መንታ ተገላግላ አረፈች። የትግራዩ ተፈናቃይ በሱዳን ለመሆኑ ለማረፏ ምክንያት ምንድነው? ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከመተከል የተፈናቀሉና በቻግኒ ራንች መጠለያ ጣቢያ ከተጠለሉ ተጎጂዎች ጋር ተወያዩ። ውይይታቸው ምን ይመስላል? ክቡራን አድማጮቻችን አርዕስተ ዜናዎቻችን እነዚህን ይመስላሉ። ወደ ዝርዝር መረጃዎቻችን እንሸጋገራለን። ደቡብ ጎንደር እስቴ ጃራ ገዱም ደቡብ ጎንደር ጃራ ገዱ መስጂድ መቃጠሉንና በእስቴ የሚገኘው የኢድ መስገጃ ሜዳ ለጥምቀት ማክበሪያ መሰጠቱን መረጃዎች እየደረሱን ይገኛሉ። ቦታው ላይ ደውዬ እንዳረጋገጥኩት የተቃጠለው መስጂድ የሚገኘው ጃራ ገዱ ውስጥ ነው። የውጪው አጥር ከፍተኛ ድብደባ ደርሶበታል። የታጠረበት ቆርቆሮ ሙሉ በሙሉ በሚባል ሁኔታም ወድሟል። በተጨማሪ እንደተለመደው የሙስሊም ቤቶች፣ ሱቆችና መጋዘኖች ተዘርፈዋል። ላብነት አንድ አቶ ሐሰን የሚባሉ ግለሰብ በመስጂዱ አካባቢ የሚገኝ መጋዘናቸው ተሰብሮ በውስጡ የነበሩ የግለሰቡ ንብረቶችና በአደራ የተቀመጡ ቃዎች ተወስዶባቸዋል። የእስቴና ጃራ ገዱ ጸጥታ ዘርፍ ከፍ ሲል በአማራ ክልል የሚገኘው ጸጥታ ዘርፍ ለሙስሊሙ ማህበረሰብ ከለላ መሆን አይችሉም ወይም አይፈልጉም። ባለፈው እስቴና ጃራ ገዱ የሚገኙ መስጂዶቻችን ሲቃጠሉ ምንም እርምጃ አለመወሰዱ ህዝበ ሙስሊሙም ቢሆን ከንፈር ከመምጠጥና ከመቆጨት አልፎ የተቃጠሉ መሳጅዶችን እንኳን መልሶ መገንባት ባለመቻሉ ለአሸባሪዎቹ የልብ ልብ ሰጥቷቸው እነሆ ዛሬ በእስቴ የሚገኘውን የኢድ መስገጃ ሜዳ ለጥምቀት ማክበሪያ ብለው ሲነጥቁ፣ ጃራ ገዱ ደግሞ መስጂድ አቃጠሉ። ግን እስከ መቼም? ጥቃቱንና የሽብር ተግባሩን ቤተ ክርስቲያኗ አለማውገዟስ ለምን? የአማራ ክልል መጅሊስ ዝምታስ ምንድን ነው? ህዝበ ሙስሊሙ ምን ይጠበቅበታል? በዝርዝር እንመለስበታለን። የሙስሊሙ ማህበረሰብ ሀገርን በሰላም ለማቆየት የሚያሳየው ትዕግስት እንደ ድክመት ታይቶም ለጥቃት ሰለባ የሚሆንበት ጊዜ ማብቃቱ ይገባዋል። ሁልጊዜም አንዳንድ አካላት በማለት ነገሮችን ማደፋፈኑ ቀርቶ በመላው ኢትዮጵያ በንጹሐን ሙስሊሞች ላይ በአክራሪ ክርስቲያኖች የሚደርሰው ግፍ ሊቆም ይገባል። መንግስት የህግ የበላይነትን ማስከበር ባልቻለባቸው፣ ሙስሊሙ ለደህንነቱ በሚሰጋባቸው ቦታዎች ምንም እንኳን ተወልዶ ቢያድግባቸውም ራሱን ከነዚህ ጽንፈኛ አክራሪዎች ተደራጅቶ መጠበቅ ይኖርበታል። ማልኮም ኤክስ ኢትዮ ከጥንስሱ ጀምሮ የሙስሊሙን ማህበረሰብ ዘርፈ ብዙ ችግሮችን ለመቅረፍ ድምፅ ለመሆን መነሳቱ የሚታወቅ ሲሆን በዚህም ረገድ እየተጣራና እውነተኛ መረጃዎችን ወደ ማህበረሰቡ በማድረስ የሚመለከተውንም አካል ወደ ህጋዊ እንቅስቃሴና እርምጃ እንዲሄድ የሚችለውን ሁሉ ያደርጋል። ኡስታዝ ካሚል ሸምሱ ደውሎ ከቦታው እንዳረጋገጠው በአማራ ክልል ደቡብ ጎንደር እስቴ አቅራቢያ ጃራ ገዶ በሚባል አካባቢ መንገድ ሲያልፉ ከነበሩ ሁለት ደረሶች መካከል አንደኛው በአክራሪ ክርስቲያኖች ሲገደል፣ ሌላኛው ክፉኛ ቆስሎ ሆስፒታል ገብቷል። ከአካባቢው ነዋሪ በቀጥታ ደውዬ እንዳረጋገጥኩኝ አንድ መጋዘንም አቃጥሏል፣ የንብረት ዘረፋን ፈጽሟል ብለዋል። የአካባቢው ነዋሪ ከባድ ስጋት ላይ ስለሆነን መንግስት ቶሎ እንዲደርስልን እያለ ነው። ማንኛውንም አይነት የቪዲዮ የድምፅና ሌሎች መረጃዎች እንዲሁም አስተያየቶቻችሁን ለማድረስ ከእስር በሚገኘው ስልክ ቴሌግራም ላይ ይጻፉልን። ወደ ሌላ መረጃችን ስንሸጋገር አሳዛኟ የትግራይ እናት ባለቤቴ ጫካ ውስጥ መንታ ተገላግላ አረፈች። የትግራዩ ተፈናቃይ በሱዳን
በትግራይ ክልል ባለው ግጭት ምክንያት በቤቷ ልጆቿን መገላገል ያልቻለችው ነፍሰ ጡር ግጭቱን ሽሽት በጫካ ውስጥ ተደብቃ ሳለመንታ ልጆቿን ብትገላገልም በህይወት እየቆየችው ለጥቂት ቀናት ብቻ ነበር። እናቲቱ ይህችን ዓለም ላታያት ለመጨረሻ ጊዜ መሰናበቷን ባለቤቷ ይናገራል። ልጆቿን ማየት የቻለችው ለአስር ቀናት ብቻ ነበር። ባለቤቷም ልጆቹን በቅርጫት አድርጎ የእርሱና የልጆቹን ነፍስ ለማዳን ወደ ጎረቤት ሀገር ሱዳን ተሰደደ። ከመንታ ጨቅላዎቹ በተጨማሪም የአምስት ዓመት ወንድ ልጁን የአስራ አራት ዓመት ባለቤቱን ወንድም ይዞ ሱዳን ገብቷል። በአሁኑ ወቅት በስደተኞች መጠለያ ካምፕ ውስጥ ይገኛሉ። መንታ ህጻናቱን አንዲት አሜሪካዊት ዶክተር ለመርዳት እየሞከረች ነው። በትግራይ ክልል የተቀሰቀሰው ግጭት ከፍተኛ ቁጥር ያለው ነዋሪን አፈናቅሏል። 60 ሺህ የሚሆኑት ጨርቄን ማቄን ሳይሉ ወደ ሱዳን ሸሽተዋል። እያንዳንዱ ተፈናቃይ የሚናገረው ታሪክ አለው። መጀመሪያ ጥይት ሲተኮስ የተሰማቸው ስሜት፣ በአየር ድብደባ ወቅት ዋሻዎች ውስጥ መደበቅ፣ ጥይት የተተኮሰባቸው እየተደፈሩ እንዲሁም ሌሎች ታሪኮችን በውስጣቸው አምቀው ይዘዋል። በርካቶቹ ለቀናት ያህል ያለ ምግብና ውሃ በእግራቸው ተጉዘው በጽናት እየደረሱበትንም ያወሳሉ። እድሜ 40 ነው። የቀድሞ ባለቤቴ ደግሞ 29። ከባለቤቴ ጋር የተጋባ ነው ከ13 ዓመታት በፊት ነው። በትዳራችን 3 ልጆችን አፈርተናል። መኖሪያችን በምዕራብ ትግራይ ማይካድራ ከተማ አቅራቢያ አካባቢ ባለ የእርሻ መሬት ላይ ነው። በሌላ መረጃም አቶ ደመቀ መኮንን ከመተከል ከተፈናቀሉ ተጎጂዎች ጋር ተወያዩም። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከመተከል እየተፈናቀሉና በቻግኒ ራንች መጠለያ ጣቢያ ከተጠለሉ ተጎጂዎች ጋር ተወያይተዋል። በውይይቱ ላይ በቤኒሻንጉል ጉሙዝ ክልል የመተከል ዞን ኮማንድ ፖስት አስተባባሪ ተስፋዬ ቤልጅጌ፣ የኮማንድ ፖስቱ ዋና አስተባባሪ ሌተናል ጀነራል አስራት ዴኔሮ፣ አርቲስትና አክቲቪስት ታማኝ በየነን ጨምሮ የፌዴራልና የክልል የስራ ኃላፊዎች ተገኝተዋል። መንግስትን የሚረዳ ሰራተኛ ገበሬ የዕለት ጉርሻ እየጠየቀ ሊቀጥል አይገባም ያሉት ተፈናቃዮቹ መንግስት ዘላቂ መፍትሄ ሊሰጣቸው እንደሚገባም ጠይቀዋል። የዕለት ደራሽ የምግብ አልባሳትና የመጠጥ ውሃ ተደራሽነት ችግሮች በመኖራቸው እናቶችና ህጻናት ችግር ላይ መሆናቸውን ነው ተጎጂዎቹ እየገለጹት። ለተፈናቃዮቹ ምላሽ የሰጡት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን መንግስት ለዜጎች ትኩረት በመስጠት እየሰራ እንደሚገኝ ተናግረዋል። በተለይም በተለያየ ምክንያት ለችግር ለተጋለጡ ዜጎች በቅድሚያ በመስጠት የማቋቋም ስራ እየሰራ እንደሚገኝም አብራርተዋል። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን እየመስሉ ነበር። ስለተከታተላችሁንና ከኛ ጋር ስለቆያችሁ ከልብ የሆነ ምስጋናችንን እናቀርባለን። የዩቲዩብ ቻነላችንን ሰብስክራይብ በማድረግ የደውል ምልክቷን ተጭነው አዳዲስ መረጃ ወዲያው እንዲደርሱ ያድርጉም።